እንኳን ለሶስተኛ አመት ክብረ በዓል የሚባለው እኔ እድለኛ ነኝ። አንደኛ አመትም ላይ ነበርኩ፣ ሁለተኛ አመትም ላይ ነበርኩ፣ ሶስተኛ አመትም ላይ አለው፣ አራተኛም ላይ እድሜ ከሰጣን እኖራለሁ። አጠር አጠር ያሉ እንደኔ ቁመት ሶስት ግጥም፣ ከግጥሞቹ ግን ቀደም አድርጌ ሌላ እጠር ያለ ግጥም ለተወለደ ልጅ ጥሩ ስም ለማውጣት አትሽቀዳደሙ። ነፃ ባልሆነ ሀገር የተወለደ ልጅ ነፃነት ነው ስሙ። ውበትሽ ይሸጣል እቱ የኔቱ እግረ መንገዴን መደብር ገብቼ ለማስታወሻነት ልሰጥሽ እያሰብኩ ጥሬ ዕቃ ገዝቼ ከተደረደሩት መዋቢያ ጌጣጌጥ አይኔ ያማርጣል። ይህን ግዛ የሚል የሱቁ ባለቤት ጸጉርሽን ያመጣል፣ ጥፍርሽን ያመጣል፣ ቅንድብሽን ያመጣል። ከጸጉርሽ ከጥፍርሽ የቱ ይመረጣል? የተፈጥሮ ውበት ላልቸገራት ሴት ልጅ እንዴት ይሄ ይሰጣል በሚል ተናድጄ ውበትሽን እያየው ውበትሽን ሳልገዛ ከሱቁ በወጣም አማላይ ውበትሽ በየኮስሞቲክሱ ተሰብሮ መሸጡ ያናደኛል በጣም። ይህን ታውቂ ይሆን? የቤት የመግቢያ በር አሽሙረኛ ናዚ ወደ አንቺ አቁሞት ስትወጪ እንደ ፀሐይ ስትገቢ እንደ ጀንበር አያለው በአግራሞት። ታውቂው ግን እኔ እንጃ ተፈጥሮሽ ከአይን ጋር እንዳለው ቃለ ውል በሄድሽበት መንገድ ላፍታ ያየሽ ሁሉ አብሮሽ እንደሚውል። እንኳን የዘየርሽው ያኮሮሽው ቢኖር እንዴት ሆኖ ሊሆን የረገጥሽው አፈር ፍቅርሽ ለደቆሰው መድኃኒት እንደሆን። ይህን ታውቂ ይሆን? ከሳቅሽ የሚቀዳ ከሐዘንሽ የሚሸመን የከተማው አየር እንኳን የቤታችን የሰፈሩን ጠረን ባንቺ እንደሚቀየር። ሰንበት አስቀድሰሽ የቅድስናሽ ልክ በሰው አፍ ሲተረክ እንኳን ጎረቤትሽ ሀገሬ በሙላ ባንቺ እንደሚባረክ። የማይሆነው ሁሉ ባንቺ እንደሚሆን ይህን ታውቂ ይሆን? አድባር እንደሚሉሽ ጥለት ሲዘቀዘቅ ሐዘን ቤት ሲጠና አልቃሽና አስለቃሽ ሐዘንተኛ ሁሉ ባንቺ እንደሚጽናና። ፍቅርና ክብር ሰዋዊ ግብረገብ በጎደላት ዓለም ቀንዘረኛ ወጣት አየዋቲ ብሎ እንደሚስለመለም። ኑሮች ሲስተካከል የቀበሌው ነዋሪ ባንቺ እንደሚሸለም። ከአንድ ራስሽ አልፈሽ ከስቱኝ ተላልፈሽ ስታርፊ ለብድር አንድ የማይበላ የድሃ ሰፈር ሰው ጠግቦ እንደሚያድር። የማይሆነው ሁሉ ባንቺ እንደሚሆን ይህን ታውቂ ይሆን? አያድርገውና ድንገት ወንድ ካየ ለቤትሽ ከትሞ እኔና መሰሌ ወር እንደምንተኛ ጨጓራችን ታሞ። ይህንን ታውቂ ይሆን? አታውቂ ይሆናል፣ እኔ ግን አውቃለሁ። በጉርብትናዬ ወድጄሽ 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 አውቃለሁ። አጋጣሚ እንዳልክ ጓደኛዬ አለና እዚሁ መታዘብ ስለወደድኩ ታዘብኩ። በስራ መጣሁ አገጫም ሌንጭጫም ፎቶሽን ሳልብለው ለከንቱ ሰዓሊ ምስልሽን ቢሰጡት የታችሁ ከንፈርሽን አንጠልጥሎ ስሎት እንደወረደ ጡት የሚያውቁሽ በሙሉ ከገዛ ፊትሽ ላይ አገጭሽን አጡት። የኔ ትዝብት አገጫም ሰዓሊ አገጭ የከለለ ለመሳል ሲል ከንፈር ጡትሽን ቢስለው እንደ ሙሽራ ልብስ ይጎትተው ነበር።